ረሺድ እባላለሁ። የጉራጌ ዞን ምክር ቤት አባልም ነኝ። ያው ቀጥሎም እዛም ሰርቻለሁ፣ በአመራርነትም ሰርቻለሁ። በዚህ ጥያቄም ላይ ያው ተሳትፍ ያለው እስካሁንም አለሁበት ብዬ ማለት እችላለሁ። በምክር ቤትም ሲጠየቅ ጉራጌ ክልል ራስ በራስ ማስተዳደር ጥያቄ የተባለው ያው ከኢትዮጵያ ፎርሜሽን ጋር በሀገረ መንግስት ግንባታው ጋር የጉራጌ ሕዝብ አብሮ እንዳለም በ19ኛው ክፍለ ዘመን አጼ ምኒልክ ኢትዮጵያን ሲገነቡ ወይም ወደ አንድ ሀገርነት ወደ ደቡብ ሄደው አንድ ሀገር ደቡብ ስንል በሰሜን በኩል የነበረው የንጉሳዊ ስርዓት ወደ ታችኛው ኢትዮጵያ ክፍል ሲሄድ የጉራጌ ህዝብም አንዱ በዛው ኢትዮጵያ አካል ሆኖ ከዛ በፊትም በአዲስ አበባ ውስጥ እንደነበር በዚህ በመሀል ሀገር ፖለቲካ ውስጥ ይሳተፍ እንደነበር በታሪክ ያስረዳል። ከመቼ ጀምሮ ነው የሚለው ያው ከዛ በፊት ጀምሮ ሰፊ እንትኖች ተሳትፎ እንዳለው ይታወቃል። ቀጥሎ ከአጼ ምኒልክ በኋላ እንደ አንድ ሀገር ሲተዳደር ኖረዋል። ቀጥሎ በደርግ ስርዓት ደግሞ በኃይለ ስላሴም በደርግም ስርዓት ወይም በንጉሳዊ ስርዓት በተለያየ ክፍለ ሀገር የተዳደር እንደነበር ይታወቃል። ሁላችንም እንደምናውቀው ይሄኛው ጉራጌ በዚህ በኩል በጨቦና ጉራጌ በሚለው ወይም በሸዋ ክፍለ ሀገር ነበር። ይሄኛው ደግሞ በሸዋ ክፍለ ሀገር ሆኖ በምስራቅ በኩል ያለው ቡታጅራና ሀይቆች በምትባል የተዳደር እንደነበር እናውቃለን። ሶ ቀጥሎ በመንግስት ከኢህአዴግ መራሹ መንግስት ሲመጣ በዛ ጊዜ አዲስ የክልል አወቃቀር ነው የመጣው። በዚህ ሂደት ላይ ቀድሞም በራሱ ይተዳደር የነበረ ህዝብ በዛ ሂደት ላይ በራሳችን መተዳደር አለብን የሚል በ1984-83 ኢህአዴግ ወረዲ ተቀላቅለዋል። 84 ላይ የሽግግር መንግስት ነበር። በሽግግር መንግስቱ ጉራጌን የሚወክሉ ድርጅቶች ገብተው ነበር። ሁለት ድርጅቶች ነበሩ። አንደኛው አንድ ነበረ። መጀመሪያ ያው ከኢህአዴግ አብሮ የነበሩ ጉራጌዎቹ ኢህዲን በሚባል ድርጅት ነበር። እዛ ውስጥ ኢህዲን የሚባለው በአብዛኛው በራሱ እየተንቀሳቀሰ ከደቡቦች ጋር ብዙ እንትን አልነበረውም። የሆነ ያህል ቁጥር ስምጥ ሸለቆ ታጋዮች ከሚባሉት ነበሩ፣ ግን አብዛኛው ጠንካራዎቹ ግን ከኢህዲን ጋር የነበሩ አሉ። ኋላ ላይ ጥያቄዎች ሲቀርብ የክልል በሽግግር መንግስቱ ላይ ጉራጌ አንድ ክልል እንደሚሆን ታስቦ ነበር። መጀመሪያው ድርጅቱ እነ ዶክተር ፍቃደ ገዳሙ የሚመሩት ምናልባት ታስታውሱ እንደሆነ ምክትል ፕሬዚደንት የነበሩ ጠቅላይ ሚኒስትር መለስ ዜናዊ ቀድሞ ፕሬዚደንት እያሉ ከእሳቸው ምክትል የነበሩት ዶክተር ፍቃደ ገዳሙ ነበር። ዶክተር ኃይለ ሚካኤል የሚባሉም ነበሩ። እነሱ ያቋቋሙት እነሱ የሚመሩት ድርጅት ነበር። ኋላ ላይ ይሄ የክልሉ ጥያቄ በራሱ እንዲደራጅ ኦልሬዲ እየታገሉ ነበር። ህዝቡም በዚህ ሂደት አቀረበ። በሂደት ግን ኢህአዴግ በራሱ ወይም ህወሓት መራሹ ኢህአዴግ በራሱ ሂደት ሲያስተካክለው ወይም ደቡብን ለራሱ ለስልጣን ምቹነት ሲያመቻች የጉራጌ ጥያቄ ከባድ እንደሆነ ሲያውቅ ወደ መጨፍለቁ ነው የሄደው። በጉራጌ ስም የሚንቀሳቀስ ሌላ ድርጅት አመቻቸው። ጉራጌ ክልል ሊሆን የነበረው ወይም ሀሳብ እየቀየሩ በራሳቸው መንገድ ወደ ደቡብ ክልል የሚባለው ወደዛ የመመለስ አዝማሚያ ቀስ እያሉ እያመጡ ለዛ ለጉራጌ በጉራጌ ህዝብ ስም የሚታገለውን ፓርቲ የሚገዳደር ሌላ የሚገዳደር ያው ተልእኮ የሚሰጠው ድርጅት ማቋቋም ጀምረዋል። ያኔ ወደ ደቡብ ክልል ሲገባ ሁሉም የጉራጌ ተወካዮች አሁንም ቃለ ጉባኤው ላይ ማየት ይቻላል ተቃውመዋል። በፍጹም ጉራጌ ህዝብ በደቡብ ክልል ውስጥ መካተት የለበትም፣ መጀመሪያ ላይ በሽግግር መንግስቱ በነበረው መሰረት የራሱ ክልል መደራጀት አለበት በሚል ከካድሬዎቹ በስተቀር ያው ካድሬዎቹ ማለት በዛ ጊዜ ለኢህአዴግ ወይም ለህወሓት ካድሬ የነበሩት ቮት ካላደረጉ ያው መኖርም አይችሉም ወይም ኑሯቸውን በዚህ የተመሰረተ ስለነበረ በደቡብ ክልል እንዲካተት ተደርገዋል። ግን በህዝቡ ወክሎ የሄዱት ግን ሙሉ ለሙሉ ተቃውሞ ነው በቃለ ጉባኤ ጭምር። በነገራችን ላይ በደቡብ ክልል ሲመሰረት ብቸኛው ተቃውሞ የወጣው ጉራጌ ብቻ ነው። ከህዝብ የተመረጡ 33ቱም ተቃውሞ ነው የወጡት። ይሄ ቃለ ጉባኤም ላይ ሰፍሯል። ታስታውሱ እንደሆን ምናልባት ቅድም ፓርቲ ላይ አንዳንድ እንትን ላይ በኢትዮ ኤርትራ ሂደትም ላይ በህገ መንግስቱ ረቂቅ ላይ ሲረቅ ጭምር እንደዚህ እነ ፍቃደ ገዳሙ የሚመሩት ፓርቲ በጣም ብዙ ሀሳቦች ሰጥቷል። ግን ሌላ ደግሞ ህወሓት ደግሞ እሱን የሚከተል
በሌሎች ሰዎች የሚመራ በቪዲዮ አንዳንዴ የምናየው አለ። እሱ ደግሞ ራሳቸው ያደራጁት ድርጅት ያንን ድርጅት እንዲመታ ተደረገ። ያው እየጠነከረ ሲመጣ በራሳችን መደራጀት አለብን የሚለው ጥያቄ እየጠነከረ ሲመጣ ያንን ድርጅት ለመምታት ያመቻቹት ሌላ ፖለቲካ ፓርቲ ነበረ እና ያ ፓርቲ ነው ኋላ ላይ ጉዞ ብዴን ብሎ ወጣና ወደ ኢህአዴግ ሄዶ የተቀላቀለው። የመጀመሪያው ጠንካራው ፓርቲ ግን እንዲመታ ተደረገ። ሶ ጥያቄው ያኔ ነበረ። ይሄ ከፊት ጀምሮ የመጣ ነው። ቀጥሎ ያለው በእኛ ጊዜ ከስር መሰረቱ በአጠቃላይ ውስጥ ያለው ነገር እኔም እዛው ሰርቻለሁ፣ በአመራርነትም ሰርቻለሁ። በአጠቃላይ ነገሩ ስለምናውቀው በተቻለ አቅም ይሄ ነገር ከውጭ ያለው ህዝብ ይጠይቃል። መንግስት ቤት ውስጥ ያለው ኃይል ደስ ሲለው ወይ ትንሽ ምቹ ሁኔታ ሲያገኝ ይሄ ነገር እንዴት እናድርግ ይላል በራሱ ትንንሽ ግሩፖች እንጂ በፊት ለፊት መጠየቅ መብት አልነበረም። ይሄ ነገር ውስጥ ስናየው በጣም ችግር እየፈጠረ መሆኑ ስላወቅን ይሄ ነገር መጠየቅ ይገባል በሚል አንዱ በለውጡ መመለስ ያለበት ጥያቄ በታሪካዊ ዳራው መሰረት ሊጠየቅ ይገባል በሚል እስከዚህ ድረስ ተደርሷል። ያሁኑ ያው እንደምናየው ሆኖ ማለት ነው። ህዝብ በመረጠው ነው መተዳደር ያለበት። ዲሞክራሲ የሚባለው ራሱ ዲሞክራሲ በነገራችን ላይ ከብዙ አስተዳደሮች ከብዙ አማራጮች የተሻለው ነው እንጂ የመጨረሻው አይደለም። የተሻለው ነው። የተሻለው የሚባለው ደግሞ በራስህ በመረጥከው ወይም እዛ አካባቢ ባሉ ማህበረሰቦች በራስህ በመረጥከው መተዳደር ነው። ያ ለምንድን ነው? ስነ ልቦናህን የተለያዩ አቅፎ የያዛቸው ሀሳቦች አሉ። በዛ አካባቢ የምልማት ፖቴንሻል የሚባል አለ። የልማት አቅምህን፣ ስነ ልቦናህን፣ አስተሳሰብህን፣ ትራዲሽንስ፣ ካልቸር፣ እነዚህ የሚባሉ ጉዳዮች ሁሉ ይነሳሉ። በእንትኑ ስታየው በራሱ በመረጠው በራሱ የተዳደር ነው። ቀጥሎ ሰርድ ጄኔሬሽን ራይት የሚባል አለ። እነሱ ምን ማለት ነው? ከዲሞክራሲ ባሻገር ቀጥሎ ዲሞክራሲ ማዕቀፍ አለበት ተብሎ ኋላ ላይ የመጀመሪያ መብቶች አሉ፣ የሰብአዊ መብት የምንላቸው። ቀጥሎ ዲሞክራቲክ ራይትስ የሚባሉ አሉ። ቀጥሎ ደግሞ ሰርድ ጄኔሬሽን ማህበረሰብ እንደ ማህበረሰብ ሊያገኛቸው የሚገቡ ሌሎች ጥቅሞች አሉ፣ እንደ ህልውና የሚነሱ መብቶች አሉ። እዛ አካባቢ ምን ይመጣል? ቅድም ያልናቸው የከልቸር፣ የቋንቋ፣ የስነ ልቦና የሚባሉ ጉዳዮች ይመጣል። እነዚህን ታስተዳድራለህ። ራስህ ስትተዳደር ችግርህን በራስህ ትፈታለህ። በራስህ ስነ ልቦና፣ በራስህ እይታ፣ በባህልህ። በነገራችን ላይ እንደ ጉራጌ በጣም ግዙፍ የሆኑ ችግር መፍቻ አሁን ወንጀለኛ መቅጫ ህግ የሚገርም ሁኔታ በህግ ደረጃ አሁን የመጡት ኮመን ሎው እና ሲቪል ሎው ሲስተም የሚባሉ አሉ። በእነሱ ነው የምንተዳደረው። በወንጀለኛ መቅጫ ህግ ግን እንዳለ አሁን የምናያቸው ነገሮች በጉራጌ በባህል ሽማግሌ ተብሎ ነው የሚባል እንትን አለ። ማይንድ ስቴት የሚባሉ አለ። ኢንቴንሽን አድቨርተንት ምናምን የሚባሉ አሉ። እዚያ ችግር የሚፈታበት ስነ ልቦና ሲስተም አለው። አንደኛው ችግርህን የሚገጥምህን ችግርህን በራስ የምትተዳደርበት መንገድ ያንን ዴቨሎፕ አድርገህ ችግር መፍቻ ታደርገዋለህ። ችግር ከፈታህ ደግሞ ወደ መልካም ነው የምትሄደው። ቀጥሎ ያለው ኋላ ቀር አገር ነን፣ ድሃ ነን። እንደ ኢትዮጵያ ሶስተኛው ዓለም ውስጥ ነው ያለ ነው። ኋላ ቀርነትን መቅረፍ አለብህ። ይሄ በራስ ኋላ ቀርነት የምትለው በራስህ ስነ ልቦና ባለህ አቅም ሙሉ መጠቀም አለብህ። ቀጥሎ ድህነት አለ፣ መልማት አለብህ ማለት ነው። አሁን ብልጽግና ምን የምንላቸው ማለት ነው። ሶ ይሄ ደግሞ አቅምህን ነው፣ ፖቴንሻልህን ነው። የትኛውን ፕሮጀክት ስትቀርጽ ፖቴንሻልህ ምንድን ነው? የመልማት አቅሙ የዚህ ማህበረሰብ ስነ ልቦናው ምን አይነት ነው? የመልማት አቅሙ ምንድን ነው? በዙሪያ ያለው ምንድን ነው? ከአዲስ አበባ በመቶ ኪሎ ሜትር ነው በቡኢ በኩል በዚህ በምስራቁ በኩል በመቶ ኪሎ ሜትር ወይ በ88 ሱተን ናት ቅርብ ያለችው ማለት ነው። በ80 ኪሎ ሜትር ነው እንደ ጥያ ማለት ነው። በዚህ በኩል በ150 ኪሎ ሜትር ነው ያለ ነው። 70% የኢትዮጵያ ኢኮኖሚ የምታንቀሳቀሱ አዲስ አበባ ናት። ማህበረሰቡን አይታችሁ ከሆነ እዛ ካለው እዚህ ያለው ይበልጣል፣ አዲስ አበባ ያለው ይበልጣል። ሶ ከዚህ ጋር እንዴት መልማት እችላለሁ እያልክ እየቀየስክ መሄድ አለብህ። ሶ ከመልማት አኳያ በሰፊው ነው የተጎዳው። የራሱ ፖሊሲ መውጣት አይችልም። የራሱ የመልማት ፖሊሲ የለውም። የራሱ ህጎች የሉትም። የራሱ ኢንቨስትመንት መሳቢያ መንገዶች የሉትም። ሶ ኋላ ቀርነትን መቅረፍ አለብህ፣ ልማትን ማምጣት አለብህ። ይሄ ደግሞ በራስህ ተነስተው ነው፣ በራስህ የመልማት አቅሞች ተነስተው ነው መተለም ያለብህ። ይሄ ሁሉ እንዳይገኝ ተደርገዋል። ቀጥሎ ያሉት ቅድም የተባለው ነው። የተለያዩ ህጎች ማውጣት አለብህ። ህጎቹ የኢትዮጵያ ህገ መንግስት እንዳለ ሆኖ
የሁላችንም የሚገዛው ህገ መንግስት ወይ ሁላችንም የሚገዙ አዋጆች ቀጥሎ ከህገ መንግስት ቀጥሎ ያሉ ህጎች አሉ አይደል? ከዛ በኋላ መታወጣው ህገ መንግስት የኢትዮጵያ ህገ መንግስት እንዳለ ሆኖ ያው ታቆታላችሁ። ጉራጌ ህዝብ ከኢትዮጵያ ምንም መነጣጠል የማይችለው ነው። ለምን ከተባለ ግልጽ ነው። የገነባት አገር ናት፣ ያለማት አገር ናት። ምንም እንድትሆንበት አይፈልግም። ወደ ጉራጌ ወይም የራስ ክልል የራስ የምንለው ኮት ውስጥ ነው የምናስገባው። በነገራችን ላይ አሁን የምንለው እንደማለት ነው እንጂ ጉራጌ ብቻ የሚለማበት ወይም የሆኑ ብቻ የሚለማበት አይደለም። አሁንም ያለው ዞን ውስጥ ያለው ማህበረሰብ የሁሉም ቅልቅል ስለሆነ ማለት ነው እና የራስ የመልማት የማስተዳደሪያ ባህልህን፣ ስነልቦናህን፣ ቋንቋህን የሚመስሉ ህጎችን ታወጣለህ ማለት ነው። ከህገ መንግስቱ ጀምረ ከኢትዮጵያ ከራሷ ከኢትዮጵያ ከምትባለው ሀገር የተመሳሰለ የተገናኘ ግን ያን የጉራጌን ማህበረሰብ እዛ አካባቢ ያለው ጉራጌንም ጨምሮ ሌሎች ማህበረሰቦችን ጭምር አብሮ የሚያስተዳድር ህጎች ታወጣለህ። እዛ ውስጥ ፖሊሲዎች ይረቃሉ። ፖሊሲዎቹም እንደዚሁ ማህበረሰብ በብዙ መልኩ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ፖሊሲዎች ታወጣል። እሱ የሚመስሉ ማለት ነው። ይሄን ማውጣት አልቻለም። ሌላው ማስተዳደር ነው። ስታስተዳድር ደግሞ አንተ በሚመስል መልኩ ነው የምትተዳድረው። እነዚህ ካወጣ በኋላ ማዕቀፎች ካዘጋጀ በኋላ ማስተዳደር ነው የሚመጣ። ስታስተዳድር ደግሞ በአንተ ስነ ልቦና የመልማት አቅምህን በምታስብበት መንገድ ወይም ባለህ እሴት ነው መተዳደር ያለበት። ይሄም አላገኘም። ምክንያቱም ደቡብ ክልል ነው ያለው። ደቡብ ክልል ላይ የራሱ ኢንተረስት ያለው ነው እዛ ውስጥ ያለው። ባይዞ የደረሱ በደሎች እሱ ያው መዘርዘሩ አይጠቅምም እንጂ እዛ ያሉ በሱ መውገዝ ስትመጣ ችግሩን መፍታት የሚፈልገው አንተ ጎልተ ከወጣ እሱ ጎልቶ ፖለቲካ ነው እያወራን ያለ። ያ ኃይል በራሴ መንገድ ወይም በዚህ መልኩ ልትተዳደር ሲል ይሄ በጉራጌ በኩል ያለው ኃይል ቀድሙኝ ከሄደ ምክንያቱም የኃይል ጉዳይ ነው። ፖለቲካ የኃይል ጉዳይ ነው። የአቅም ጉዳይ ነው። ፓወር ማለት ነው። የፓወር ጉዳይ ነው። ያንን ለማተራመስ ወይም የእሱ አቅም ለማሳጣት ምን ታደርጋለህ? ግጭት ነው። የተለያዩ ሜካኒዝሞች እየጠቀምክ ሌላ ችግር ነው የምትፈጥረው። ይሄ ኃይል ልልማ እያለ ነው ያለው፣ ታፍኝ ያለው የሚለው ማለት ነው። እሱ ደግሞ ቀስ በል ነው የሚለው። በዚህ ሰዓት ፎርስ የኃይል ግጭት ነው የሚመጣው። ሰላማዊ ነው ይልማ የሚለውን ከመምራት የበለጠ ይልማ የሚለው ፖዚቲቭ ፓወር በኔጌቲቭ ፓወር ነው የሚመለሰው። ልክ እንደዛው ደቡብ ክልል ላይ የሚወጡ ህጎች ምን የሚሉ የሚተላለፉ ፖሊሲዎች ሌሎች ገና ሌሎችን ያማከሉ ናቸው። ይሄ ኃይል ደግሞ በጣም መፍጠን የሚፈልግ ኃይል ነው። ሌላውም በራሱ መንገድ መፍጠን ይፈልጋል። ሰው አይጠጣም። በዚህ ሂደት ላይ ራስህን በራስህ ያለማስተዳደርህ በስነ ልቦና፣ በፖሊሲ፣ በፖለቲካዊ ማህበራዊ ጉዳዮችን በራስህ መንገድ መሄድ አለመቻልህ ለብዙ ተግዳሮቶች፣ ግጭቶች ዳርጓል። እዛ አካባቢ መልማት ባለበት ልክ እንዳይለማ አድርጎታል። ፕላስ ደግሞ ማህበራዊ ትስስሩ በጣም አታች የነበረ በዛው መቀጠል የነበረበት ማህበራዊ ትስስር እንዲናጋ አድርጓል። ችግሩ ሌላ ሆኖ የሚሰጠው መፍትሄ ሌላ እየሆነ ነው እስካሁን ድረስ ያለው። በዚህ ምክንያት አሁንም እንደምታየው ጉራጌ አካባቢ ያለው አብዛኛው ምሁር የምትለው ኃይል እዚህ ነው ያለው፣ አዲስ አበባ ነው ያለው፣ ሌላ ከተማ ነው ያለው። ለምን ሄደ አይደለም፣ ትክክል ነው። ግን እዚህ አካባቢም ፑሽንግ ነው የሆነ ያለው፣ ፑሽንግ ፋክተር ነው የሆነው፣ ፑሊንግ አይደለም። እዛም ሁሉም የሀገራችን ክፍል ገብቶ ማልማት አለበት፣ ግን እዛው አካባቢ ደግሞ ማልማት አለበት። እዛ ላልማ ብለህ ከሄድክ ገፍቶ ነው የሚያስወጣ። የተለየ ከሱ የተለየ ሀሳብ ካቀረብክ እዛ መቀመጥ በሀሳብ ልዩነት ነው። በነገራችን ላይ ዴቨሎፕመንት የሚባለው እድገት በአእምሮም በማትሪያል በቁስም ማደግ የሚችለው ሀሳቦች ልዩነት መፈጠር አለባቸው። ዛሬ የነበረው ሀሳብ ነገ ይቀየራል። ዓለም እየተቀየረች እየሄደ ስለሆነ በእነዚህ ሁሉ ጉዳዮች ላይ ጉራጌ አካባቢ አሁን የምናየው እንትን ላይ እንዲቀመጥ ነው ያደረገው። በጣም ለኢትዮጵያ ባደረገው አስተዋጽኦ ደረጃ ያለማ ማህበረሰብ እንዲኖረን ያደረገው። ምናልባት ሄዳችሁ አይታችሁት ከሆነ ከዛች ዩኒቨርሲቲ በስተቀር በማቴሪያል በአእምሯዊ ቁስ በተለያዩ ምድኖች ካለ ባህሉ ራሱ የነበረው ቋንቋ አለማም የነበረው ያለው ለኢትዮጵያ በጣም ብዙ አስተዋጽኦ ማድረግ የሚችል ባህል ተቀብሮ ነው ያለው። እሴቶች ተቀብሮ ነው ያለው። የአስተዳደር ስርዓቶች ለኢትዮጵያ ጭምር የሚመቹ የነበሩ የአስተዳደር ስርዓቶች ተቀብሮ ነው ያለው። የፍትህ ስርዓቶችም በዛው ደረጃ ተቀብሮ ነው ያሉት እና የማቴሪያል እድገት ብቻ አይደለም
ብዙ የሆኑ ሀብቶች ጭምር እንዳይመጡ አድርጓልና እነዚህን የበለጠ ጎልቶ እንዲወጡ ለማድረግ በክልል መደራጀቱ አማራጭ የሌለው ሆኖ ነው የማየው። ይሄ ማህበረሰብ ግለኛ እንዳልሆነ፣ አገር ማልማት የሚፈልግ ማህበረሰብ እንደሆነ በተለያዩ መስኮች አስመስክሯል። ጥያቄው አሁንም ሀገሪቷን በፍጹም ሰላማዊ በሆነ መልኩ፣ ህጋዊ በሆነ መልኩ በሁሉም ኢትዮጵያውያን ትብብር ጭምር በጉራጌ ማህበረሰብ ብቻ ነው። ምክንያቱም ከጉራጌ ማህበረሰብ ማአት ቅድም የነሳኋቸው በጣም ግዙፍ የሆነ ለኢትዮጵያ የሚጠቅሙ የሆኑ ባህሎች አሉ፣ እሳቢዎች አሉ፣ የአስተዳደር ስርዓቶች አሉ። እነዚህ ካደጉ ለኢትዮጵያ ፍሎሪሽ ያደርጋል። ለሙሉ ኢትዮጵያ የሚጠቅም ነው። አይታችሁ ከሆነ እድር፣ እቁብ መንግስት በጣም መጥፎ በሆነበት ሰዓት ማህበረሰቡ ግን በእድር ይተሳሰራል አይደል? ጥል የለም። በመንግስት ስርዓቱ በምን ኃይሉ በዘረኝነት በተለያየ ነገር ውስጥ ተቆላልፎ ችግር ውስጥ በምንገባበት ሰዓት ግን በማህበረሰቡ ሄደን በእድር አንድ እንሆናለን፣ በእቁብ አብረን እንሰራለን። ይሄ ማህበረሰብ ያፈለቃቸው ናቸው። እቁብ፣ እድር፣ የማህበራዊ ትስስሮች በጣም አዛማጅ በጣም አስተሳሳሪ ማህበረሰብን የሚያስተሳስር የሆኑ ካልቸር እሴት ያለው ነው። ይህንን ይዞ ለኢትዮጵያ የበለጠ ማበረከት በሚችል መልኩ በህጋዊና ሰላማዊ በሆነ መልኩ ነው እኔ ያውቅልሃለሁ ከሚለው አስተሳሰብ ከቀረፍን በቀላሉ ክልል ካደረግከው ሌላ የሚፈለግ ነገር የለም። ከዛ አብሮ መልማት ነው። ሰላማዊና ህጋዊ በሆነ መልኩ ነው የሚመራው ጥያቄው። አሁንም በዚሁ አግባብ እንዲሄድ ነው ይደረገ ያለው የሀገሬን ዋስትና ሪስክ ውስጥ በማይጨምር መልኩ፣ ምክንያቱም ሀገራችን እንወዳለን። ይሄ ሁሉም ሰው ያቀልናል። ሪስክ ውስጥ በፍጹም በሚጨምር መልኩ አይመራም። ማንም እሴታችንም አይደለም አላማችንም አይደለም። በዚህ አግባብ ይመራል። ምን ጥቅም ያመጣል የሚለው ቅድም ያነሳ ነው። አካባቢው ይለማል፣ ማህበረሱ ይሰባሰባል። ይሰባሰባል በያለበት ማለት ነው። በያለበት አንዳንዱ የተለየ ሀሳብ ያመጣል። ለምሳሌ ክልል ሆነ ማለት ተከልሎ ይቀመጣል የሚል የግንዛቤ እጥረት ያለበት አለ። ኖ እኛ ሁሉም ቦታ ሄዶ የማልማት ኢኒት የሆነ ተሰጥቷል። ኢንዱስትሪየስ ነው፣ ኢንተርፕረነር ነው። ጅጅጋ ሄዶ አልምቶ ይኖራል፣ ዱባይ ሄዶ አልምቶ ይኖራል። ሀብት የመያዝ ሀብትን የመስራት ገንዘብ የመስራት አቅም አለው። አሜሪካ ሄዶ ከሌላው ኮምፒት አድርጎ መኖር የሚችል ኃይል ነው ያለው። ይሄ ለሁሉም ኢትዮጵያዊ በተደራጀ መልኩ ይድረስ ነው። ሌላ የተለየ ነገር አይደለም። አንደኛው ራሱ በራሱ ያስተዳድራል፣ ባህሉ ያሳድጋል፣ ማህበራዊ እሴቱን ያሳድጋል፣ ስነ ልቦናው ለሌሎች ሼር ያደርጋል። ክልል ከሆነ ባህሉን የሚያሳደግ። ሶስተኛው ቋንቋው አሁን ያለበት ደረጃ የምናየው ነው። በጣም ትንንሽ ዳያሌክት ዲፈረንስ ነበር መጀመር፣ አሁን ከፍ ያለ ነው ልዩነቱ። በቤተ ጉራጌ የምንለው ማለት ነው ልዩነት እየሰፋ ነው። ይሄንን እንደገና ቋንቋ ያው እኔ ለባለሙያዎች አልናገርም፣ እናንተ በደንብ ስለምታውቁት ማህበረሰብን በደንብ የመግለጽ አቅም አለው። ይህን ያለማል። በኢንቨስትመንት ደረጃ አሁንም በከፍተኛ ሁኔታ ኢንቨስት ማድረግ የሚፈልጉ ባለ ሀብት አለ፣ ግን ቢሮክራሲው የምናየው ነው። አንድ ሄክታር ወይ ሁለት ሄክታር የሚፈልግ ወይም 20 ሄክታር የፈለገ ሰው ደቡብ ክልል ሄዶ የግድ 3 ወር 4 ወር ይቆያል። ባለ ሀብቱ ጊዜ ዋጋ አለው። ወዲያው ሄዶ ወዲያው ነው መስጠት ያለብህ ኢንቨስትመንት ለመስጠት ማለት ነው። አንዱ መልማት ድሃ ስለሆነ መልማት ስላለብን ማለት ነው። ፖሊሲዎች ማጽደቅ አለብን። ለማህበረሰቡ የሚመቹ ፖሊሲዎች ይጸድቃሉ ብዬ አስባለሁ። ህገ መንግስቱም ሲረቅ ጭምር የፌዴራሉን ስርዓት ኢትዮጵያን ባማከለ መልኩ ነው ህገ መንግስት የሚረቀው። ሞዴል የሆነች ክልል ከኢትዮጵያን ያየች ሞዴል የሆነች ክልል ትኖረናለች ብዬ ነው ማስበው። ለኢትዮጵያ ማሳያ የሚሆን ለኢትዮጵያ ግንባታ መሀል ላይ ነው ያለ ነው። በሃይማኖት እኩል፣ በማህበረሰብ ከሰሜኑም ከደቡቡም ደቡብ ምለው አሁን ያለ ደቡብ ሳይሆን በደቡብ ንፍቅ ያለው ኢትዮጵያ ማለት ነው መሀል ላይ ነው። ሸዋ በሚል ድሮ አገር ስትመሰረት የነበረ ቦታ ነው። መሀል የሆነና ኢትዮጵያን በመሀል ይዞ መውጣት የሚችል ክልል ይመሰረታል የሚል ተስፋ አለኝ። በዚህ አጋጣሚ ያው ሁላችንም የጉራጌ ተወላጆችም ወዳጆችም ሁሉም የክልል ጥያቄው በክልልነት የመደራጀት ጥያቄው አማራጭ በሌለው መልኩ የቀረበበት ምክንያት በጣም በብዙ ጥናቶች በብዙ እይታዎች ከታሪክ ተነስቶ ኢትዮጵያን አማክሎ ነው።
ብቻው አይደለም የታየበት መንገድ በኢትዮጵያ ውስጥ ያለው ኢትዮጵያን ጭምር በጉራጌ እይታ ታይቶ እንዴት በቺን ሀገር ባንድነትም ለመምራት ጭምር የጉራጌ ስነ ልቦና የጉራጌ ባህል እሴት ይጠቅማል ጭምር ተብሎ ታይቶ ነው ይሄ ነገር የተቀረጸው። በዚህ ቅርጽ መሰረት ይሄንን አጠቃላይ የተጠናው ጥናት ይሄ ጥያቄ ለሀገራችንም ለኛ እንደ ጉራጌ ማህበረሰብም ጠቃሚ የሆነ ሐሳብ ነው። ሶ ይሄን ሰላማዊና ህጋዊ በሆነ መልኩ አማራጭ በሌለው መልኩ እስከ መጨረሻ ድረስ ሰላማዊ በሆነ መልኩ ታግሎ እውን እንዲሆን ማድረግና የተሻለችን ሀገር የተሻለችን ክልል እንድንመሰረት ነው ሐሳቤን የምሰጠው። አመሰግናለሁ።